በወቅቱ የብላቴን ጌታ ህሩይ ወልደ ስላሴ እልፍኝ በነበረው ግቢ ውስጥ የተቋቋመው የኢትዮጵያ ሳይንስ አካዳሚ በዋናነት የሳይንስ እውቀትን የማበልጸግና ባህልን የማስተዋወቅ እንዲሁም ለመንግስትና ለሌሎች ተቋማት የተጠና የፖሊሲ ምክር የማበልጸግ አበይት ተግባራትን ሲያከናውን ቆይቷል። ተቋሙ ከመሰረታቸው ማዕከላት መካከል ደግሞ የብላቴን ጌታ ህሩይ ወልደ ስላሴ የስነ ጥበብ ማዕከል ይገኝበታል። እዚሁ ግቢያችን ውስጥ ሴንተሮች አሉ። እነኚህ ሴንተሮች አንደኛው የሳይንስ ሴንተር የምንለው ነው። በዚህ ሴንተር ውስጥ የልጆች ማዕከል አለን፣ ኤግዚቢትስ አለን። ስቴም የምንለው ተማሪዎች መጥተው ስልጠና ቴዎሬቲካል ስልጠና ወስደው ፕሮቶታይፕ የሚሰሩበት አለ። በተጨማሪ ደግሞ ፕሬስ አለን፣ የኢትዮጵያ አካዳሚክ ፕሬስ የምንለው። ሶስተኛው ሴንተራችን ደግሞ የብላቴን ጌታ ህሩይ ወልደ ስላሴ የክሪኤቲቭ አርትስ ማዕከል ነው። ይሄ ክሪኤቲቭ አርትስ ማዕከልም በተለይ አርት ላይ ካልቸር ላይ ሰፊ ስራዎችን ነው የሚሰራው። የአርት ኤግዚቢሽኖች በተለያየ ጊዜ ይደረጋሉ። ፊልሞች፣ ቲያትሮች፣ መጽሐፎችን የመገምገም ስራ በዚሁ አካዳሚ ይሰራል። ብላቴን ጌታ ህሩይ ወልደ ስላሴ የኢትዮጵያ ዘመናዊ ታሪክ ጠንሳሽ ከሆኑ ታላላቅ ሰዎች መካከል አንደኛው ናቸው። ከ20 በላይ መጽሐፍትን የጻፉ፣ ሀገራቸውን በዲፕሎማሲነት ያገለገሉ፣ በአንድ ወቅት የአዲስ አበባ ከተማ ከንቲባም የነበሩ፣ በኢትዮጵያ ታሪክ ውስጥ ስማቸውን በደማቁ ጽፈው ያለፉ ሀገር አሻጋሪም ናቸው። ታዲያ ዛሬ ጃኖማ ሁልጊዜ ልብስ የለም ወይ እኔን የደነቀኝ ጥበብ ለብሰው ሳይ ብለው በተቀኙለት ጥበብ እሳቸውንና ስራቸውን ለማክበር በታሪካዊው ቤት የታሪካዊ ፎቶዎች አውደ ርዕይ ተከፍቷል። ክቡር ብላቴን ጌታ ህሩይ ወልደ ስላሴ ያረፉበት ወር ነው። መስከረም 9 የእሳቸው የረፍት ጊዜ ነው። በእንግሊዝ ነው ያረፉት። ከንጉሠ ነገሥት አጼ ኃይለ ስላሴ ጋር በስደት በነበሩበት ዘመን ነው በ1931 ያረፉት። ስለዚህ እሱም መታሰቢያ ማዕከል ያደረገ ፕሮግራም ነው። ከሱ ባሻገር ግን ይሄ ቤታቸው ወይም ይሄ አሁን ያለንበት ቦታ ከዚህ ጋር ተያይዙ ያሉ ታሪካዊ ቅርስ ቦታዎች አሉ። እነዚህን ታሪካዊ ቅርስ ቦታዎችን ለመጠገን፣ ለማስታወስ፣ ለማስተዋወቅ የተዘጋጀ ነው። የሰሯቸውን ስራዎች ባሳለፏቸው ዘመን በተለያየ ጊዜ የተነሱትን በስዕል መልክ በፎቶ መልክ የተነሱትን ፎቶዎች የምናሳይበት ህንፃው ከጅምሩ ጀምሮ እስከ ዛሬ በሚያገለግለው አገልግሎት ያለፈበትንም ደግሞ የምናይበት የእሳቸውን ጉዞ የምንቃኝበት ከሀገር ውጭ ወጥተው የተጓዙባቸው ትልቅ የዲፕሎማሲ ስራ የሰሩባቸውን በስዕል መልክ የምናይበት ነው። ለእይታ የቀረቡት ፎቶዎች ኢትዮጵያ ያለፈችበትን ዓለም አቀፍ የግንኙነት መንገድ የሚያስቃኙና የቀደሙትን የመንግስት ሰዎች የሀገር ፍቅር የሚያሳዩ ናቸውም ተብሏል። እሳቸውን ብቻ ሳይሆን ከእሳቸው ባሻገር ዘመኑ ለሀገሩ የከፈለውን መስዋዕትነት የሚያመላክቱ ናቸው። ከሹማምንቶቹ ከነገስታቱ ባሻገር እያንዳንዱ በስራ ቦታው ላይ ሆኖ ሌሎች ዲፕሎማቶች የሚሰሩትና ስራቸውም ደግሞ ምን ያህል ፍሬ እንዳለው ሊያመላክት የሚችል አይነት ስብስቦች ናቸው ያሉት። ለአሁኖቹም መማሪያ የሚሆኑ ናቸው። የግለሰቦች ጥረት የሀገር ሀብት ነው የሚሆነው መጨረሻ ላይ እና የአሁኖቹ የምንሰራቸው ስራዎች ምን ውጤት እንዳላቸው የሚያሳዩ ይመስሉ። እነዚህ የስራ ሂደቶቻቸውን የውጭ ጉዳይ ሚኒስትር የነበሩ ሰው ናቸው። እነዛን ያሳለፏቸውን የዲፕሎማሲ እንቅስቃሴዎችን ሊያሳዩና ሊያመላክቱ የሚችሉ አይነት ፎቶዎች ናቸው። ወደ አሜሪካ ለመጀመሪያ ጊዜ በሊግ ኦፍ ኔሽን ጉዞ ውስጥ ከተካተቱት የኢትዮጵያ ልዑካን መካከል አንዱ ብላቴን ጌታ ህሩይ ወልደ ስላሴ ናቸው። ይሄኛው ከንቲባ ገብሩን ጨምሮ የተጓዙበትን ጉዞ የሚያሳይና ሙሉ የኢትዮጵያዊ አለባበስ ምናምን ተከትለው አሜሪካ የሄዱበትን ዘመን የመጀመሪያው የኢትዮጵያ በዘመናዊ ኢትዮጵያ ውስጥ የመጀመሪያው ልዑክ ወደ አሜሪካ የሄደበትን ምስል የሚያሳይ ነው። ከዚህ በፊት ከረዘም ካለ ዓመታት በፊት የተወሰኑ ኮሌክሽኖች በዚሁ ማዕከል የተዘጋጁ የነበሩ ናቸው። እነሱን አሁንም ተጠቅመናል። ይሄ ለሁለተኛ ጊዜ ሲዘጋጅ ነው። ከዛ ውጭ ግን በግለሰቦች እጅ ላይ የነበረ፣ በቤተ ዘመዶች እጅ ላይ የነበረ፣ በድረገጽ ላይ የተገኘ እንዲሁም ሰዎች በእጃቸው ይዟቸው ከነበሩት ውስጥ የተካተቱ አሉ። በመጽሐፍቶቻቸውና በሌሎች መጽሐፍቶች ውስጥ ተካተው የነበሩ ምስሎችንም ለማካተት ተሞክሯል። አውደ ርዕዩ
ሌሎች ዝግጅቶችን የሚያስተናግደ ሲሆን በብላቴን ህሩይ ወልደ ስላሴ ህይወትና ስራ ላይ ያተኮረ ጽሑፍ በፕሮፌሰር ባህሩ ዘውዴ ቀርቦ ውይይት ተደርጎበታል። የፎቶ አውደ ርዕዩም ለአንድ ወር ያህል ክፍት ሆኖ እንደሚቆይ ተገልጿል። ኢትዮጵያ እንደ አገራችን በምን አይነት ሁኔታ ምን አይነት ታላላቅ ሰዎች እንደነበሯት የሚያሳይና ነገንም ደግሞ ከዚህ በበለጠ እኛ ዛሬ ያለነው መስራት እንዳለብን የሚያሳይ ቆም ብለን ወደኋላ እንድናይና ታላቅ ታሪክ እንዳለን የምናይበት ኤግዚቢሽን ስለሆነ ሁላችሁም ተጋብዛችኋል። ይህን የፎቶግራፍ አውደ ርዕይ ለሚቀጥለው አንድ ወር ያክል እስከ ጥቅምት 13 ድረስ ማንም ሰው መጥቶ መጎብኘት ይችላል። ሙዚየማቸውን መጎብኘት ይችላል። እሱም ብቻ ሳይሆን የእጃቸው ውጤት ወይም የድካማቸው ውጤት የሆነ ግቢው ራሱ የሚያምር የሚጎበኝ ቦታ ነው። የራሱን የቻለ የወፍ ቤት አለው። የታሪካዊ ቅርስ አካል የሆነ የአንበሳ ቤቶች አሉት። ይህንን ማየት ይችላሉ መጥተው።